በመተማ በታጣቂዎች አንድ ሱዳናዊ ስደተኛን ጨምሮ 3 ሰዎች ተገደሉ። የነ ክርስቲያን ታደለ ጉዳይ ከምን ደረሰ? የፊልድ ማርሻል ብርሃኑ ጁላ ለአማራ ባላፍቶች ያቀረቡት ጥሪ። ባዷ ከተማ ለወራት ታግታ 3 ሚሊዮን ብር የተጠየቀባት ታዳጊ መገደሏን ፖሊስ አስታወቀ። በአማራ ክልል በምዕራብ ጎንደር ዞን መተማ ታጣቂዎች ባደረሱት ጥቃት አንድ ሱዳናዊ ስደተኛን ጨምሮ 3 ሰዎች መገደላቸው ተነግሯል። በጥቃቱ በሌሎች 2 ሰዎች ላይ ጉዳት መድረሱን ተሰምቷል። የስደተኞችና ከስደት ተመላሾች አገልግሎት ጥቃቱ ባለፈው እሁድ ለት ሰኔ 9/2016 መፈጸሙን አረጋግጧል። ከዶቼቬሌ ሬዲዮ ባገኘነው መረጃ ጥቃት የተፈጸመው ከገንዳውሃ ወደ ነጋዴ ባህር ሲጓዝ በነበረ የህዝብ ማመላለሻ ተሽከርካሪ ደረቅ አባይ በተባለ ስፍራ እንደሆነ ተጠቁሟል። የዞኑ ኮሙኒኬሽን ጥቃቱ ከቀኑ 10 ሰዓት መድረሱንም አሳውቋል። የስደተኞችና ከስደት ተመላሾች አገልግሎት በህዝብ ማመላለሻ ተሽከርካሪዎች ላይ ታጣቂዎች ተኩስ ከከፈቱ በኋላ አንድ ውስጥ የነበረ የመንግስት ጸጥታ ኃይል አባል ወርዶ የታጣቂዎቹን ጥቃት ለመከላከል ባደረገው የተኩስ ልውውጥ ከመኪና ውስጥ የነበረች አንዲት ሴት ሱዳናዊ ስደተኛን ጨምሮ ኢትዮጵያውያን መገደላቸው አስረድቷል። የጥቃቱ መድረስ ተከትሎ የመንግስት ጸጥታ ኃይል በአፋጣኝ ባይደርስ ኖሮ ካሁኑ በበለጠ የከፋ ጉዳት ሊከሰት ይችል ነበር ሲልም ተገልጿል። የተፈጸመው ጥቃት በዘፈቀደ እንጂ ሆን ተብሎ በስደተኛዋ ላይ ያነጣጠረ እንዳልነበርም አክሏል። ስደተኛዋ በወቅቱ መድኃኒት ገዝታ ወደ መጠለያዋ እየተመለሰች ነበር የተባለ ሲሆን የምዕራብ ጎንደር ዞን አስተዳደር ስደተኞች ከመጠለያ ጣቢያቸው እንዳይወጡ በተደጋጋሚ ቢነገራቸውም አንዳንዶቹ ተግባራዊ ማድረግ ባለመቻላቸው ለአደጋ እየተጋለጡ ነው ሲል ገልጿል። የፌደራሉ ከፍተኛ ፍርድ ቤት የህዝብ ተመራጮቹ እነ ዮሐንስ ቧያሌው፣ ክርስቲያን ታደለና ካሳ ተሻገር ያቀረቡትን የዋስትና ጥያቄ ትላንት ውድቅ አድርጓል። ችሎቱ ተከሳሾቹ በአቃቤ ህግ ላይ የሚያቀርቡትን የክስ መቃወሚያ ለመስማት ተለዋጭ ቀጠሮ መስጠቱን የታወቀው። በሌላ በኩል የፌደራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የኢሃፓ ሊቀመንበር ዝናቡ አብራን ጨምሮ አዋሽ አርባ ጊዜያዊ ማቆያ ታስሮ የነበሩና ባለፈው ሰኞ ፍርድ ቤት በገንዘብ ዋስትና እንዲፈቱ የተወሰነላቸው 9 ግለሰቦች ጉዳይ በመጪው አርብ ለማየት ቀጥሯል። ጉዳዩ ወደ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ያመራው የፌደራል ፖሊስ ከፍተኛው ፍርድ ቤት በሰጠው የገንዘብ ዋስትና ውሳኔ ላይ ይግባኝ በመጠየቁ ነው ተብሏል። በጎጃም ኮማንድ ፖስት የተሰማራው ሰራዊት ህግን የማስከበርና ሰላምን የማስፈን ተልእኮን በብቃት እየተወጣ መሆኑን የኢፌድሪ መከላከያ በትላንትናው ዕለት በፌስቡክ ገጹ አስታውቋል። በሰሜን ጎጃም ቀጠና የተሰማራው የምስራቅ እዝ ክፍለ ጦር በጽንፈኛው ቡድን የተዘረፉ የህዝብ ንብረቶችን ለባለምርቶቹ ማስመለስ ላይ ትኩረት ሰጥቶ እየሰራ መሆኑን አስታውቋል። በምስራቅ እዝ ስር የሚገኝ ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል ንጉሴ ደገፉ ክፍለ ጦሩ በተሰማራባቸው የሰሜን ጎጃም ቀጠናዎች ጽንፈኛ ቡድኑ ከማህበረሰቡና ከመንግስቱ ተቋማት በመዝረፍ ለግል ጥቅሙ ሲገለገልባቸው የቆዩና ሰራዊቱ በውጊያ ወቅት የማረካቸው ንብረቶች ለባለንብረቶቹ የማድረስ ስራ እየተሰራ መሆኑን ተናግረዋል። ባለፉት ጊዜያት በርካታ የግለሰብ ተሽከርካሪዎች ለባለ ንብረቶች የተመለሱ መሆኑን የጠቆሙት ሌተናል ኮሎኔል ንጉሴ ደገፉ አሁን ላይ ሰራዊቱ ከጽንፈኛ ቡድን የማረካቸውን ተሽከርካሪዎች ባለ ንብረቶቹን አፈላልጎ የርክክብ ስራ እያከናወነ መሆኑን አብራርተዋል። ተሽከርካሪዎቹ የጽንፈኛ ቡድን ሎጂስቲካዊ አቅርቦት ለማጓጓዝ ለህገወጥ የመሳሪያ ዝውውርና የዝርፊያ ወንጀል ማስፈጸሚያ ሲያገለግሉ የቆዩ ሲሆኑ ሰራዊቱ ባደረገው ኦፕሬሽን በቁጥጥር ስር ያዋላቸው መሆኑን ገልጸዋል። የንብረቱ ባለቤት አቶ አሸናፊ ተፈራ በቦታው ተገኝተው ንብረታቸውን ከተረከቡ በኋላ ከሰባተኛ ወር በፊት 2 ኤፍኤስአር መኪናዎችን ከነጭነታቸው በጽንፈኛው ቡድን እንደተወሰደባቸው፣ አሁን በመከላከያ ሰራዊት ንብረቶቼ ስለተመለሰሉኝ ደስታዬ ወደር የለውም በማለት የመከላከያ ሰራዊቱን አመስግነዋል። በጎጃም የአማራ ፋኖ ተደጋጋሚ ድሎች መዝገቡን በተለያዩ የማህበራዊ ሚዲያ አማራጮች ማሳወቁ ይታወቃል። በተያያዘ ዜና ፊልድ ማርሻል ብርሃኑ ጁላ በትላንትናው ዕለት ማለትም ሰኔ 12 ቀን 2016 ዓመተ ምህረት በአዲስ አበባ ከንቲባ ጽፈት ቤት በኩል በአዲስ አበባ የሚኖሩትን የአማራ ተወላጅ ምሁራን፣ ባለሀብቶችን፣ ታዋቂ ግለሰቦችን፣ የሀገር ሽማግሌዎችና የኪነ ጥበብ ባለሙያዎችን በአድዋ መታሰቢያ ሙዚየም አዳራሽ ስብሰባ መጥራታቸው ተገልጧል። በአድዋ ከተማ ለወራት ታግታ 3 ሚሊዮን ብር የተጠየቀባት ታዳጊ መገደሏን ፖሊስ አስታወቀ።
በትግራይ ክልል አድዋ ከተማ ባልታወቁ ግለሰቦች ታግታ 3 ሚሊዮን ብር ተጠይቆባት የነበረችው የ16 ዓመቷ ታዳጊ መገደሏን ፖሊስ ገልጿል። እንደ ቢቢሲ ዘገባ ከሆነ የአድዋ ከተማ ፖሊስ ጽፈት ቤት ኃላፊ ተስፋዬ አማረ በትላንትናው ዕለት ሰኔ 12 2016 ዓ.ም ረፋድ ላይ ማህሌት ተክላይ ተቀብራበታለች በተባለው ቦታ በተካሄደ ቁፋሮ አስክሬኗን ማውጣቱን ገልጿል። ፖሊስ ታዳጊዋ ተቀብራበታለች የተባለው ቦታ ጥቆማ የደረሰው ማህሌት ተክላይን በማገት የተጠረጠሩ ግለሰቦች ታዳጊዋን ገድለው መቅበራቸውን አምነው የቀብር ቦታውን መርተው ካሳዩ በኋላ መሆኑን የፖሊስ ኃላፊው ተናግሯል። የ16 ዓመት ታዳጊዋ ማህሌት ተክላይ በትግራይ ክልል ማዕከላዊ ዞን አድዋ ከተማ መጋቢት 10 2016 ዓ.ም ተመረጠ ማንነታቸው ባልታወቁ ሰዎች ከታገተች በኋላ 3 ሚሊዮን የማስለቀቂያ ብር ተጠይቆባት ነበር። ሐላፊው ፖሊስ የታዳጊዋን አስክሬን ተቀብሮበታል በተባለው ቦታ ላይ ቁፋሮ በማድረግ አስክሬን ያወጣ ሲሆን ከስፍራው የታጋቿ ልብስና ጫማዋን ማግኘቱም ተገልጿል። የአድዋ ከተማ ፖሊስ ኃላፊ ተስፋዬ አማረ እንደተናገሩት አስክሬኑ በቁፋሮ ከወጣ በኋላ የታዳጊዋ ስለመሆኑ ለማረጋገጥ በባለሙያ ምርመራ እየተደረገ መሆኑን ተናግሯል። የአድዋ ከተማ ፖሊስ ኃላፊ ተስፋዬ አማረ እንደተናገሩት አስክሬኑ በቁፋሮ ከወጣ በኋላ የታዳጊዋ ስለመሆኑ ለማረጋገጥ በባለሙያ ምርመራ እየተደረገ መሆኑን ተናግሯል። ቢቢሲ ያነጋገራቸው የአድዋ ከተማ ነዋሪዎች እንደተናገሩት የማህሌት ተክላይ ቤተሰቦች መርዶው በፖሊስ ተነግሯቸው ሀዘን መቀመጣቸው ታውቋል። ከአላማጣ ወደ መቀሌ የሚወስደው መንገድ የመዘጋትና የተሽከርካሪዎች እንቅስቃሴ የመስተጓጎል ክስተት መፈጠሩን ነዋሪዎችና የአካባቢው አስተዳደር ገለጹ። እንደ አዲስ ስታንዳርድ ዘገባ ከሆነ አዲስ አበባን ከትግራይ የሚያገናኘው ዋናው መንገድ በራያ አላማጣ ከተማ ባለፉት 3 ቀናት በሰዓታት ልዩነት የመዘጋትና የመከፈት እንዲሁም የተሽከርካሪዎች እንቅስቃሴ መስተጓጎል መፍጠሩን ነዋሪዎችና የደቡብ ትግራይ ዞን ዋና አስተዳዳሪ ገልጸዋል። የአላማጣ ከተማና ጥሙጋ አካባቢ ነዋሪዎች ካሳለፍነው ሳምንት መገባደጃ ጀምሮ ወጣቶች ዋናውን መንገድ ድንጋይ በመደርደር ለመዝጋት ሙከራ ሲያደርጉ እንደነበር ጠቁመው በአካባቢው የሰፈረው የፌደራል ፖሊስና የመከላከያ ኃይል እያስከፈቱት መኪኖች እንዲጓጓዙ ሲያደርጉ መቆየታቸውን አስታውቋል። ስማቸው እንዲገለጽ ያልፈለጉ የቆቦ ከተማ ነዋሪ እንዳስታወቁ ሰኔ 9 ቀን 2016 ዓ.ም ወደ መቀሌ ቃጭነው ሲጓዙ የነበሩ በርካታ መኪኖች መንገድ ተዘግቶባቸው ወደ ቆቦ ከተማ ሲመለሱ ማየታቸውን ገልጿል። ሰኔ 11 ቀን 2016 ዓ.ም ጧት ላይ ከአርባ ምንጭ ሙዝ ጭኖ የመጣ መኪና ሙዙ እንዳይበላሽ በአፋር ጭፍራ በኩል ሲንቀሳቀስ ማየታቸውንም አክለዋል። ከአማራ ክልል ወልዲያና ቆቦ ከተሞች ተነስተው ወደ አላማጣ ተሳፋሪ የሚያመላልሱ ሚኒባሶች ሰኔ 9 እና ሰኔ 10 2016 ዓ.ም እስከ አላማጣ መግቢያ ድረስ ጭነው ይሄዱ እንደነበር አስታውሰው ነገር ግን ወደ አላማጣ ከተማ እንዳይገቡ ይደረጉ እንደነበር አስታውቋል። መግቢያው ላይ ተሳፋሪዎችን በማውረድ ይመለሱ ነበርም ብሏል። መንገዱ ሰኔ 11 ቀን 2016 ዓ.ም ከ9 ሰዓት አካባቢ ጀምሮ ክፍት መሆኑን ነዋሪው አክለውም ተናግሯል። የደቡብ ትግራይ ዞን ዋና አስተዳዳሪ አቶ ሀብቶ ኪሮስ በአላማጣ ከተማ መግቢያ ላይ ባለፉት 3 ቀናት መንገድ የመዝጋት ሙከራ መደረጉን ተናግረዋል። ነገር ግን መንገዱ ሙሉ በሙሉ እንደተዘጋ ተደርጎ የሚቀርቡ መረጃዎች ስህተት ናቸው ሲሉም ገልጿል። አስተዳዳሪው የፕሪቶሪያው ስምምነት መፈጸምን የማይፈልጉ ተስፋፊ ኃይሎች ሲሉ የጠሯቸው አካላት የከተማውን አንዳንድ ወጣቶችን በማደራጀትና በገንዘብ በመደለል ሁከት ለመፍጠር ጥረት እያደረጉ ነበር ሲሉም አክለዋል። አስተዳዳሪው የከሰሷቸው አካላት በትግራይ ጦርነት ወቅት የትግራይን ግዛት በመቆጣጠር አስተዳደር መስርተው የነበሩ ናቸው ብለዋል። የመከላከያ ሰራዊትና የፌዴራል ፖሊስ በወጣቶቹ የተዘጉ መንገዶችን ሲያስከፍቱ እንደነበር ጠቁመው ነገር ግን አንዳንድ የስነ ምግባር ጉድለት ያለባቸው የፌዴራል ፖሊስ አባላት ተግባሩን ከሚፈጽሙ ወጣቶች ጋር ትብብር እንደሚያደርጉ መረጃዋለን ሲሉ ገልጸዋል። የፌዴራል ፖሊስ በአካባቢው የነበሩ አብዛኞቹን አባላት በማንሳት በሌሎች አባላት መተካቱን አመላክተዋል። የትግራይ ጊዜያዊ አስተዳደር በአዲስ አበባ ከፌዴራል መንግስቱ ጋር በነበረው ውይይት የነበረው አስተዳደር እንዲፈርስ ከስምምነት ላይ ተደርሷል ያሉት ሀብቱ ኪሮስ የቀድሞ አስተዳደር አሁን ላይ ሙሉ በሙሉ ፈርሷል ሲሉም ገልጸዋል። የቀድሞ አስተዳደር በመፍረሱ ተደናግጠው ነዋሪዎች አካባቢውን ጥለው ወጥተዋል ያሉት አስተዳዳሪው ወጥተውም የነበሩ የአላማጣ ይሁን የኮረም ነዋሪዎች በቀናት ውስጥ ተመልሰዋል ሲሉ ገልጸዋል። በሰኔ ወር መጀመሪያ ቀናት የአላማጣ ከተማ ነዋሪዎች የመብራት ኃይል ሰራተኛ በህወሓት ታጣቂዎች ተገድሏል መባሉን ተከትሎ ባደረጉት ሰልፍ የአንድ ሰው ህይወት ማለፉን መዘገባቸው ይታወሳል።